በሙዚቃ ዘና ፈታ ለምናንል በደስታ ዛሬ አዲስ የሙዚቃ ስራን ይዛለን የመጣችው ጽጌሬዳ አበበ ወይም ጃፒ ጃፒ የኔ ነው የልጅ ሞክሽ ዋው ጃፒ ኦ ሹው ሹው ነው ሹው ሹው ጃፒ ሹው ሹው ሙዚቃው እንዴት ተሰራ የሚለው እና ያለን እዚህ ስቱዲዮ ተጫውተልናለች ሹው ሹው ነው ብቻ ሹው ሹው ስሜ ጽጌሬዳ አበበ ይባላል ወይም ጃፒ ያው ብዙ ሰው በጃፒ ስለሚያውቀኝ ወደ ሙዚቃ የገባሁት ያው ከልጅነቴ ጀምሮ ኢንተረስቱ ነበር ያው ያ ኢንተረስት የመጣው ከቤተሰብ ነው አባቴ ብዙም ባይሆን ድሮ ሙዚቃ ይጫወት ነበር እና እሱን እያየሁ ነው ያደኩት ሶ ለዛ ነው አሁን እንደዚህ ሙዚቃ እንትን ላይ የገባሁት አባቴ ያው የኔ ፍሬም ታምሩን ምናምን ነበር የሚጫወታ የነ ነው አይደበበን የነሱን ዘፈን እየዘመኑ አክቹሊ እኔም ያደኩት እንደዛ አንጨቶስ የጥቅምት አበባ የጥቅምት አበባ የጥቅምት አበባ ነሻሉ አወድሽው አካሌን በሙሉ የጥቅምት አበባ የጥቅምት አበባ የጥቅምት አበባ ለሽታ ለኔ ግን ጣልሽብኝ ትዝታ ንብሆኝ መጥቼ እንዳይሽ ፈገግ ብሎ ይቆየኝ ጥርስሽ መጣለሁ ጠብቅኝ በርሬ ታዲያ እንዳልመለስ ናፍሬ ተጣልቷል አይኗ ካይኔ ጋር ስታርቁኝ እንዴት ይነጋል ንገረዋታለሁ ትበለኝ በሷ ነው እረፍት የማገኝ እንዳድባር ዛፍ ቅጠል ሽውሽው ሽውሽው ወዲያው ዲህ የምለው ባይነ ምታዘዘው ሽዋንተን ጠባቂ እኔ አንተን ምውደው አንተን ሳይ ሽውሽው ሽውሽው የምለው እሺ ታረቀኝ አይሌ ወይም ቻፒ ማሲንቆ በሚባለው ስሜ ነው ብዙ ጊዜ የምታወቀው ያው የሙዚቃ አቀናባሪና የግጥምና ዜማ ደራሲ ነኝ ብዙ ሰዎች የሚያውቁኝ በመድረክ ስራዎች ላይ ነው እዚህ ከአዲስ አበባ ላይ የሚደረጉ ትልቅ መድረኮች ላይ በብዛት ሳተፋለሁ በላይቭ ፐርፎርማንስ በኩል አብዛኞቹ ሰዎች ያው ከሮፍናን ጋር በሰራሁት የማይ ጄኔሬሽን ኮንሰርት ላይ ነው በብዛት የሚያውቁኝ ከዛ በተጨማሪ ደግሞ ጦቢያ ላይ ግጥም በጃስ እዛ ፕሮግራም ላይ በብዛት እንተናገራለሁ ከዛ በተጨማሪ ደግሞ ዩቲዩብ ላይ የተለቀቁ በእኔ ፕሮጀክት ያረኳቸው ዘፈኖች ደግሞ አሉ እንደዚሁ ግን አብዛኛው ሰው የሚያቀኝ በዛኛው በመድረክ ፐርፎርማንስ ማሲንቆ በመጫወተው በሱ ነው በደንብ የሚያቀኝ ብዙዎች ሽዋንተን ጠባቂ እኔ አንተን ወደው ወልብስ ትልዋይኔ ሽውሽው የምለው በዚህ ማና በግጥሙ ዳዊት ምዴቅሳ እና በቅንብሩ ደግሞ ቻፒ ማሲንቆ ያው ግጥሙ የፍቅር ነው ያው ስለ ፍቅር ነው እና ያው ስለ አንድ ተናፋቂ ልጅ ነው ሐሳቡ እንደዛ ነው ቶሎ ላይክ ብዙ ጊዜ የማይገኝ ሽውሽው የሚል ራሱም ያው ሽውሽው የሆነ በዛ ምክንያት ነው እና እንደዛ ነው ሐሳቡ መጥቶን ዳማረ እንደተኡም ዜማ ድምጽ ጃፒን ያገኘዋት መጀመሪያ በጓደኛዬ ዳዊት ሚደክሳ በኩል ነው እሱ እኔ ጋር የተለያዩ ፕሮጀክቶች አሉት እኔ ጋር ሙዚቀኛ ነው እሱምና እኔ ጋር ብዙ ሙዚቃዎች አሉት በሱ በኩል የሚመጡ ብዙ አዳዲስ ልጆች አሉና መጀመሪያ ድምጿን እንስማው ብዬ ድምጿን በሌላ ዘፈን ሰማ ነው ከዛ ምን አይነት ዘፈን ቢዘጋጅላት አሪፍ ነው የሚለውን ከተዋየን በኋላ ወደ ባህል ዘመናዊ አይነት ነገር የሆነ ዘመኑን የተበቀ ስራ ቢዘጋጅላት ብለን አሰብን ዳዊት ግጥምና ዜማውን አዘጋጅቶት ይዞት መጣ ስቱዲዮ ከዛ በኋላ በደንብ አፕዴት ያረግ ነው አይ ቲንክ 2 ወር 3 ወር ድረስ ፈጅቶብናል አውዲዮን ለመጨረስ በየጊዜው ያደስ ነው እንግዲህ አሪፍ ሆኗል ወደ መጨረሻ ላይ ማለት ነው ሽዋል በናፍቆት በኔ ላይ መቼ ነው ባይ ምትታይ በናፍቆት በኔ ላይ መቼ ነው ባይ ምትታይ የጋበዝናቸው ሙዚቃውን እንዲያደምጡ
ከመውጣቱ በፊት ያሰማናቸው የሙዚቃ ባለሙያዎች በሙሉ በብዛት ወደውታል። የሙዚቃውን ሚክሲንጉን ዴቮን ትራክ ነው የሰራው፣ ማስተሪንጉን ደግሞ አበጋዝ ነው የሰራው። በጣም ደስ ብሎኛል ከነሱ ጋርም ኮላቦሬት አድርጊ በመስራቴ በጣም ደስ ብሎኛል። እና አሪፍ ፊድባክ ነው ያለው። ሚሰማው ሰው በሙሉ በጣም ጥሩ ቴስት እንዳለው እና ወደፊት ደግሞ ጃፒ በደንብ የምትጠበቅ ልጅ እንደሆነች ነው አብዛኛው ሰው የሚያስረዳኝ። ካይ የተለየ ነገር ይሆኑ ባህላዊ ዘመናዊ ነው የሚሰራ ነው። ያው ባህላዊም ዘመናዊም አይደለም ሁለቱንም አቀላቅ ነው የሰራ ነው። እንደዛ ነው። እና ያው እንደ ባህላዊነቱ ደግሞ የባህል ነገሮችንም አይደለም ብዙ ተጠቀም ነው ዘመናዊ ነገሮችን ነው ክሊፕ ላይ የሚጠቀም። ሽዋንተን ተባቂ እኔ አንተን ምውደው አንተን ሳይሽውሽው ሽውሽው ምለው ሽዋን ያው ሮል ሞዴል የሆነችኝ አስቴራውን ቀነች እሷን ዘፈን እየሰማሁ ነው ያደግኩት። ደርሶ ድንገት ቢቸግረኝ ውሃ ውሃ ቢጠማኝ ሰውነቴ ቢደክምብኝ የፈጠረኝ ጥሎ አይጥለኝም። አይዞኝ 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 ኧረ አይዞኝ አይዞኝ። ያው አባቴ ነው ያበረታታኝ ጀምር እሱ ነው እየሰማ ምንም ይያለ እንትን ያለኝ። ግን ደግሞ ሞር ማለት ብዙ ጊዜ እንደዚህ ትቻለሽ እንደዚህ በትዘፍኝ ምናምን የሚለኝ ነበር። አራሳውም ዘጠነኛ ክፍል ይያለው እንግሊሽ አስተማሪ ነበርኝ አሰግድ ይባላል እና እሱ ነበር በጣም የሚያበረታታኝ። ገና ድምጼን ሲሰማ ሁላ እንደዛ ይለኝ ነበር እና እሱ ነው ለዚህም እንደዚህ ሞር ኮንፊደንስ ምናምን የሚሰጠኝ ነበር እሱ ነው። በትምህርቴም እንድወዳደር ስወዳደር ምናምን ሱን እንደዛ ያከሰኝ። ማመስገን ፈልገው በመጀመሪያ ያው ፈጣሪ ነው መሰግናለሁ። በመቀጠል ከሱ በታች ደግሞ አባቴን በጣም ነው ማመሰግነው። እሱ ላይክ በብዙ ነገር ነው ይረዳኝ እዚህም እንድደርስ ይሄንንም ስራ እንድሰራ በጉልበትም በሐሳብም ላይክ በኤቭሪቲንግ እሱ ነው ያገዘኝ። በመቀጠል ደግሞ አብሮኝ በዚህ ስራ ላይ ተሳተፉት በተለይ ቻፒ እሱ በጣም ነው ይረዳኝ ብዙ አግዞኛል። ያው የጎደሉት ነገሮችም እንዲሁን ያለ ያስተማረ እሱ ነው ለዚህ እንድሰራን በደንብ ያበረታታኝ። እና ግጥምና ዜማ ይሰራልኝ ዳዊት ምዴክሳ ሶል እና አጥባጠቃለይ ዝስራ ላይ ተሳተፍት ሁሉንም ማስቀን ፈልጋለሁ። ስትርም ከተለ ጉብልህ ከፊት ነው ለ